በሐሰተኛ ገንዘብ ግብይት ፈጽሟል ተብሎ የተጠረጠረው ግለሰብ በቁጥጥር ስር ዋለ። ዋና ሳጅን ዘላለም አበበ ተጨማሪ አለው። ተጠርጣሪው በቁጥጥር ስር የዋለው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 11 ልዩ ቦታው መክሊት ሆቴል እየተባለ በሚጠራው አካባቢ ነው። ግለሰቡ ከአንድ የሞባይል መሸጫ ሱቅ በመሄድ በሐሰተኛ ብር የሞባይል ቀፎ ገዝቶ ለማምለጥ ሞክሯል በሚል ተጠርጥሮ በቁጥጥር ስር መዋሉንና በተያዘበት ወቅትም ከ18000 በላይ ሐሰተኛ ገንዘብ በፍተሻ ሊገኝበት መቻሉን የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ዋና ሳጅን ወርቁ ፈንታ ተናግረዋል። ከግለሰብ ንግድ ሞባይል ቤት በመሄድ በተን ስልክ በ2000 ብር ለመግዛት ተስማምቶ ለዚህም የሚሆን 2000 ብር ለግል ተበዳይ ከሰጠው በኋላ የግል ተበዳይም ገንዘቡን ተጠራጥሮ ይሄ ሐሰተኛ ገንዘብ ነው በሚልበት ወቅት ሮጦ ለማምለጥ ሲሞክር የግል ተበዳይም በወቅቱ ለአካባቢው ማህበረሰብ የድረሱልኝ ያዙልኝ የሚል ጥሪ ሲያቀርብ በአካባቢው የነበሩ ፖሊሶችም ተሯሩጠው አሯሩጠው ይዘውት ከተያዘ በኋላም በድጋሚ ሲፈተሽ ከኪሱ 16500 አጠቃላይ ወደ 18500 ሐሰተኛ ገንዘቦች ይዞ ተገኝቶ ይህም ሐሰተኛ ገንዘብ መሆኑ ተረጋግጦ ምርመራም እየተጣራበት የሚገኝ መሆኑን ነው። የተለያዩ አጋጣሚዎችን በመጠቀም በሐሰተኛ ገንዘብ ግብይት ለመፈጸም የሚሞክሩ ግለሰቦች ስለሚኖሩ ሁሉም ሰው ጥንቃቄ በተሞላበት ሁኔታ ሊገበያይ እንደሚገባ ዋና ሳጅን ወርቁ መልእክት አስተላልፈዋል። እንደዚህ አይነት ነገሮች ሲፈጽሙ በገንዘብም አይከራከሩም እና ቀጥታ ነው የሚሰጡ። ስለዚህ ከነዚህ ላይ ያንን ያህል ገንዘብ ሲሰጥ መጠራጠር አለበት። እንደዚህ አይነት ነገሮች ሊቆም አይችሉም፣ ሊስፋፋም ስለሚችል ነጋዴውም ማህበረሰቡም ራሱ እንዲጠብቅና ራሱን መከላከል እንዳለበት አጠራጣሪ ነገሮች ሲኖሩ ለፖሊስ አሳውቆ ጉዳዩን በሕግ አግባብ እንዲታይ የተለመደውን ትብብር ማድረግ እንዳለበት ነው።